ሰላማችሁን ሰላማችሁን ስትበልኝ እንኳን ወደ ሰሚቲ በሰላመታችሁ። ዛሬ እንግዲህ ከኪችን አውጥቼ እስቲ ሌላ አንድ ቦታ ይዣችሁ ልሄድ አስቤያለሁ። እዛ ስደርስ እንግዲህ የት እንደምንሄድ አብረን እናያለን ማለት ነው። እስቲ በሀሳብ ከኔ ጋር ቆዩ። እሺ ጋይስ፣ እንግዲህ ያው በዚህ መልክ ልብሴን ቀይሬያለሁ ማለት ነው። ኮፍያዬን ረስቼ መጥቻለሁ። እሱ እንግዲህ አንድ አለ እዛ ትናረግበት እና እስቲ ዛሬ ደግሞ የምንሰራውን ነገር አላውቅም። እስቲ አብረን እናያለን ማለት ነው። የግሩፕ ስራ ነው ሲጀመር። አንድ ላይ አንዳንድ ጊዜ የተለያየ አንዳንድ ጊዜ ተለያይተን አንዳንድ ጊዜ በግሩፕ ነው የምንሰራው። እስቲ ለማንኛውም ዛሬ ምን እንደምንሰራ ነው you. That's for you. Yeah. You can't.